ሃሌሉያ ወደዚህ ትልቅ አምላክ ያው ወደሆነ አምላክ ክብር ወደሆነ አምላክ ንጉስ ወደሆነ አምላክ ገዢ ወደሆነ አምላክ ግርማዊነት ያለው አምላክ ወደሱ መተናል ኢየሱስ ኢል በፊታችን ይሳላል እግዚአብሔር መካከላችን ትልቅ ሆነ ይወጣል እግዚአብሔር ትልቅ ነው እንላለን እግዚአብሔር ትልቅ ነው ከሱ በላይ ትልቅ የለም ጠላቶቻችን ትልቅ አይደሉም ከላያችን ሊቆም የሚፈልጉ ትልቅ አይደሉም ያ አምላክ የእስራኤል ክብር ያብርሃም ያይሳቅ ያይቆብ አምላክ እሱ ብቻ ትልቅ ነው እግዚአብሔር ትልቅ ነው እግዚአብሔር ትልቅ ነው በዚህ ቤት ማንንም ትልቅ የለም እግዚአብሔር ብቻ ትልቅ ነው እኛ ለእግዚአብሔር ልጆች ነን ሃሌሉያ እንደ ልጅ እንሆናለን በፊቱ እልል እንላለን በፊቱ ፕሮቶኮላችንን እንጥላለን ክብራችንን እንጥላለን ልብሳችንን እንጥላለን ያለንን ነገር እንጥላለን እግዚአብሔር ብቻ ክብር ነው ቆመን ለእግዚአብሔር ክብርን እንሰጣለን ለአምላክ ክብርን እንሰጣለን ለነገስታት ንጉስ ክብርን እንሰጣለን ለጌታዎች ጌታ ክብርን እንሰጣለን ስግደት ለእግዚአብሔር ክብር ለእግዚአብሔር ኃይል ለእግዚአብሔር ግርማዊነት ለእግዚአብሔር ብቻ ይሁን በታላቅ ልልታ ጭብጨባ ለእግዚአብሔር ለአምላክ ክብር ይሁንለት ክብር ይሁንለት ክብር ይሁንለት የኛ ክብር በፊቱ ይውደቅ የኛ ማንነት በፊቱ ይውደቅ የኛ ትልቅነት በፊቱ ይውደቅ ሃሌሉያ አንተ ታላቅ ነህ አንተ ታላቅ ነህ አንተ ክብር ነህ አንተ ገዢ ነህ የማይታይ የሚታየውን ዙፋናት በስልጣን ቃል የፈጠርክ የሰራ እግዚአብሔር አምላክ የተባልክ ለአንተ ክብር ይሁንልህ ሰማያትን የሚሉልህ ምድር የምታጨበጭብልህ ተራሮች የሚንቀጠቀጡልህ እግዚአብሔር ዋው ሃሌሉያ ነገስታት አይተው ራሳቸውን የታውልህ ሁሉ በፊት እንደሞተ የወደቀልህ እግዚአብሔር የብርሃናት አምላክ የብርሃናት ጌታ የእስራኤል ክብር ተመስገን ተመስገን ልናከብር ልናመሰግን በማለዳ ወደ ቤት መተናል ወደ ፊት መተናል እልልልልልል ልናሸበሽበል ክብራችን ልንተውል መተናል ዋው ሃሌሉያ የክብር አምላክ ቤትን በክብር የምትሞላ ቤትን በኃይል የምትሞላ ቤትን በሰዓት የምትሞላ ቤትን በታላላቅ ድንቅ የምትሞላ አምላክ ነህ ተመስገን ተመስገን ሃሌሉያ ተመስገን እናመሰግናለን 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 ዛሬ አንተ ብቻ ትልቅ ነህ እንላለን እኛ ትልልቅ አይደለንም አንተ ብቻ ትልቅ ነህ አንተ ብቻ ጌታ ነህ አንተ ብቻ ሕያው ነህ አንተ ብቻ ዘላለማዊ ነህ አንተ ብቻ ፈጣሪ ነህ ሃሌሉያ አንተ ብቻ ነህ እኔ ነኝ የምትል አንተ ብቻ ነህ እኔ ያለና የምኖር ነኝ ያልከ አንተ ብቻ ነህ አንተ ብቻ ነህ ሃሌሉያ ዛሬ ክብር መካከላችን ይለፍ እንቆቅልሻችን ይፈታ እስራት የተበተሰው የጨለማ አሰራር ይበተን የክፉ ጉልበት የተመታየው ለዘመናት ህዝብን የተጫነ ህዝብን ያሰረ ህዝብን ዳይነቃቃ እንዳይወጣ አደረገ የክፉ ሰንሰለት ያጋንንት ምስጢር ዛሬ በናዝሬቱ በጌታ በኢየሱስ ስም ከዚህ ህዝብ ፊት ይወደቀ ይሆን ይውደቅ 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 በነጻነት በመፈታት በመሳት በደስታ በፌሽታ በፊት እንድናመልከ
አንተነ ባዘን መንፈስ ፋንታ የደስታ ዘይትን አፈስባቸዋለህ በዚህ ጉባኤ ላይ የደስታ ዘይት ይፍሰስ ይፍሰስ ቤቴ የሳቅ ቤት ነው ቤቴ የደስታ ቤት ነው ቤቴ የሐሴት ቤት ነው ይፈሩ ጠላቶቻችን ይዋረዱ ይደንግጡ ያ አምላክ ተመስገን ከፍበ ይሄን ጉባኤ ይሄን አከባብ ይሄን ስፍራው ተቆጣጣ በናዝሬቱ ጌታ በኢየሱስ ክርስቶስ አሜን ሃሌሉያ ያልን ቀመጣለ ኢየሱስ ጌታ ነው መጽሐፍ ታላላቆች የሚላቸው የእግዚአብሔርን ህግ የሚያቁትን እግዚአብሔርን ህግ የሚያቁ የእግዚአብሔርን ነገር የሚያቁትን እግዚአብሔር ታላላቅ ይላቸዋል ኢየሱስ ጌታ ነው በዚህ ዓለም ታላላቅ የምንላቸው ካድሬዎች ናቸው ወይም በትምርት የሆነ ቦታ ደርሰው ዓለምን የሚገዙት ነው ወደ እግዚአብሔር ቤት ስንመጣ ደግሞ እግዚአብሔር ታላላቅ ናቸው የሚላቸው የእግዚአብሔርን ህግ የሚያቁትን ነው በእግዚአብሔር ቤት ታላላቅ የሚባሉት የእግዚአብሔርን ህግ የሚያቁት ናቸው አሜን ይሄ ጉባኤ እግዚአብሔርን ህግ ያቃል እኛ ታላላቅ ነን እኛ ኃይለኞች ነን እኛ ካሸናፊው በላይ ተቀመጥን ነን ኢየሱስ ጌታ ነው ኢየሱስ ጌታ ነው ይህ ያለንበት ዘመን የአዲስ ኪዳን ዘመን ይባላል አዲስ ኪዳን ደግሞ እንደምታውቁት የለውጥ ዘመን አሜን ብሉይን አሳልፎ እግዚአብሔር አዲስን ሲያመጣ ብዙ ነገር እየቀየረ ነው የመጣው ኢየሱስ ጌታ ነው አዲስ ኪዳን የለውጥ ዘመን ነው ለውጥ ነው ሲለውጥ ነው በሉ አጠገባችሁ ያለውን ሰው ይህ ዘመን የለውጥ ዘመን ነው በሉስ የለውጥ ዘመን ነው ምን ለውጥበት ዘመን ነው አይምሮአችን የሚቀየርበት አሳሰባችን የሚቀየርበት ኦልድ ኮሆነ ሜንታሊቲ የምንወጣበት በአዲሱ በእግዚአብሔር አሰራር የምናምንበት ዘመን ነው ሃሌሉያ አዲሱን የእግዚአብሔርን አሰራር የምናምንበት ዘመን ነው አዲስ ኪዳን ለውጥ ነው ይሄ ለውጥ የምንለው እግዚአብሔር አዲስ ኪዳን ላይ ህዝቡን ሲያስገባ ይሄ ያለንበት ዘመን ይሄን አድርግ አታድርግ የምንባልበት ዘመን አይደለም አዲስ ኪዳን እግዚአብሔር ያደረገበትን የምንወርስበት ዘመን ያደረገውን እግዚአብሔር የምንማርበት ዘመን እግዚአብሔር ቅድም ናቲስ ያዘምር እግዚአብሔር ሥራውን ጨርሷል መስቀል ላይ ጌታ የመጨረሻ የተናገረው ቃል ምንድን ነው ያለው እስኪ በሉት እስኪ በሉት እስኪ ጮክ ብላችሁ በሉት ምን ተፈጸመ ማንኛውም ነገር ለሰው ልጅ ያለው ነገር ተፈጸመ የተፈጸመውን ነገር የምንማርበት ዘመን ሰርተን የምንወርስበት ሳይሆን እግዚአብሔር ሰርቶ የጨረሰውን ተምረን የምንወርስበት ዘመን ነው ይህ ዘመን የትምህርት ዘመን ነው በሉት የትምህርት ዘመን ነው ትምህርቱ እግዚአብሔር ሰርቶ የጨረሰውን የምንማርበት ዘመን አሜን ኢየሱስ ጌታ ነው ኢየሱስ ጌታ ነው እግዚአብሔር አድርጎታል እግዚአብሔር ፈጽሞታል እግዚአብሔር ሰርቶታል የሰራው የፈጸመው ነገር የምንወርስበት ነው ታላቁ ግን ትራጀዲ ምንድነው የሆነው ሰው ራሴ ካልሰራው ያለበት ዘመን እግዚአብሔር ደግሞ ጨርሻለሁ ብሏል አጠገባችሁ ያለው ሰው አትድከም ጨርሷል ብሏል የደረስክበት በሀብቱን በትምርቱን በማንኛውም የደረስክበት ነገር እግዚአብሔር ጨርሶት የሰጠህ ነገር ነው እንጂ አንተ የደከምክበት አይደለም አንተ የለፋህበት ነገር የለም አዲስ ኪዳን ውስጥ ቤተክርስቲያን ውስጥ አንተ የለፋህበት ነገር የለም ክርስቶስ የጨረሰው ነገር ነው ክርስቶስ የፈጸመው ነገር ነው ክርስቶስ የሰራው ነገር ነው አንተ የምትሰራው ነገር የለም የተሰራው ነገር የወረስንበት ዘመን ነው ሃሌሉያ ለዚህ ነው ትምክት እንግዲህ ወዴት አለ አንተ የሰራው ነገር ካለ በምን ትመካለህ በምን ትመካለህ በምን የኔ ነው ትላለህ በምን ትልቅ ነኝ የሆነ ነገር ነኝ ትላለህ አንተ ትልቅ አይደለህ ትልቁ እግዚአብሔር ነው እግዚአብሔር ብቻ ትልቅ ነው እሱ ሰራ ስራውን ጨረሰ የጨረሰውን ነገር ነው እስራኤልን እንደዚህ አላቸው አንድ ጊዜ ሲወጡ በምን ትመካላችሁ አላቸው በምድረ በዳ በወጣችሁ ጊዜ ከሰማይ መና ያበላኋችሁ እኔ ነኝ ባህሩን የከፈልኩት እኔ ነኝ የሚያስፈልጋችሁን ነገር ያዘጋጀሁት እኔ ነኝ እጄ በሰራው ላይ እንድትሰለጥኑ ያረኳችሁ እኔ ነኝ አላቸው እስራኤል ከአንተ የምፈልገው ምንድን ነው መባህን ነው አስራትህን ነው ገንዘብህን ነው ምንድን ነው የምፈልገው አለ ካንተ የምፈልገው አለ እኔ እንድትወድ ብቻ ነው
እግዚአብሔር ካንተ የሚፈልገው ምንህንም አይደለም እንድትወደው ብቻ ይፈልጋል። አጠገብ ያለውን ሰው እግዚአብሔርን ውደድ በሉት። ንጻ መውጫችን ያለው በዚህ ውስጥ ነው። እንግዲህ ለመስራት መዘጋጀታችሁ የተሰራውን ለመውረስ እንድትዘጋጁ ዛሬ እነግራችኋለሁ። እኛና እግዚአብሔር የተቀጣጠርንበት ቦታ አለ። ደቀ መዛሙርቱን እንደዚህ ያላቸው ጌታ ከመሞቱ በፊት በገሊላ ቀድማችኋለሁ፣ በዛ ምን አድርጉኝ አላቸው? ጠብቁኝ አላቸው። ቀጠሮ ቀጥሯቸው ነበር። ሮጠን መተን እግዚአብሔርን አናገኘውም። እግዚአብሔርም ሮጦ መጥቶኛ ላይ ኖር። እግዚአብሔርና ሰው የሚገናኝበት የተቀጣጠሩበት ቦታ አለ። እዛ ቦታ እስካልደረስን ድረስ እግዚአብሔርን አናገኘውም። እግዚአብሔርን የምናገኘው እዚህ ጋ ነኝ ያለ ቦታ ስንደርስ ብቻ ነው። ሃሌሉያ! እግዚአብሔር ሰፈር ውስጥ የለም። እግዚአብሔር መንደር የለም። እግዚአብሔር እዚህ ቦታ ነኝ ያለን ቦታ ስንሄድ ብቻ እናገኘዋለን። አንተና እግዚአብሔር የተቀጣጠራችሁን ቦታ ስትደርሱ ታገኛላችሁ። እግዚአብሔር ሰውን የቀጠረበት ቦታ አለ። በገሊላ ቀድማችኋለሁ ያለ ቦታ አለ። እግዚአብሔር አሁን የትም አይገኝም። እግዚአብሔር በሰው በኩል አይገኝም። እግዚአብሔር በጻድቃን አይገኝም። እግዚአብሔር በመላእክት በኩል አይገኝም። እግዚአብሔር ወደ ሰማይ ብትሄዱ አታገኙትም። ወደ ምድር ጥልቅ ብትሄዱ አታገኙትም። እግዚአብሔር ሰውን ለማግኘት የቀጠረበት ቦታ አለ። መስቀል የሚባል ቦታ እዛ ቦታ ላይ ነው የቀጠራቸው። እዛ ቦታ ላይ ካልመጡ ሰዎች እግዚአብሔርን አያገኙትም። እግዚአብሔርን ወደ ክርስቶስ ካልመጣን በስተቀር አናገኙም። እግዚአብሔር ራሱን የገለጠው በክርስቶስ ነው። እግዚአብሔር ራሱን ያስቀመጠው እሱ ውስጥ ነው። ቀጠሮውም እሱ ነው። ሌላ ቀጠሮ ቦታ የለም። እግዚአብሔር የቀጠረው ያን ነው። ሰዎች ስሙ፣ እግዚአብሔርን ሰምተናል አውቀናል። ነገር ግን ወደ ቀጠሮ ቦታ መድረሳችን ግድ ይለናል። አውቀንም አልሰምተንም ስንደርስ እግዚአብሔርን እናውቀዋለን። ካልደረስን እዛ ቀጠሮ ቦታ ክርስቶስ ጋር ካልደረስን እግዚአብሔርን እናውቀው አንችልም። ብዙ እምነቶች ምድር ላይ አሉ። ብዙ ጥሩ ጥሩ ፍልስፍና አላቸው። ጥሩ ጥሩ ነገር አላቸው። ግን እግዚአብሔር የለበትም። እግዚአብሔር ያለው ራሱን የቀጠረበት ቦታ ነው። የምነሳበትን ጥቅስ አነብላችኋል። አንደኛ ዮሐንስ 4:16 እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። አንደኛ ዮሐንስ 4:16 እግዚአብሔር ፍቅር ነው። በፍቅሩም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ደግሜ አነብዋለሁ። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል። ማወቅ ብቻ አይደለም አምነንማል። እግዚአብሔር ፍቅር ነው። በፍቅሩም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። አሜን። በእግዚአብሔር መኖራችን ማረጋገጫው ምንድን ነው? አንዳንድ ሰዎች በእምነትህ ባደረከው ነገር፣ በስራህ፣ በህይወት በተገለጠው ነገር በምንድን ነው እግዚአብሔር በአንተ ጋር ከአንተ ጋር መኖሩ ማረጋገጫው? መጽሐፍ የሚለውን ስሙ። በፍቅሩ የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። እግዚአብሔር በህይወታችን እንዳለ የምናውቀው በሱ ፍቅር መኖር ስንጀምር፣ ለሱ በምናደርገው በምንሰራው በምናደርጋቸው ነገሮች ሳይሆን በሱ በእግዚአብሔር ፍቅር መኖር ስንጀምር፣ በእግዚአብሔር ፍቅር። እግዚአብሔር ፍቅር ነው። ተመልከቱ። በፍቅሩም የሚኖር በምኑ የሚኖር? እስቲ ጮክ ብላችሁ በሉት። እስቲ ጮክ ብላችሁ በሉት። በፍቅሩም በማ ፍቅር? በእግዚአብሔር ፍቅር የሚኖር በእርሱ ዘንድ ይኖራል። እግዚአብሔር ጋር እንዳላችሁ የምታውቁት በእሱ ፍቅር መኖር ሲጀምሩ ነው። ኢየሱስ አንድ ቦታ ምን አለ? በፍቅሬ ኑሩ አለ። ሌላ ነገር አልተጠየቅም። የተጠየቅከው የተደረገልን ፍቅሩ የተገለጠ መስቀል ላይ ለአንተ በመሞት በመሰቃየት፣ ክብር ለጌታ። የማይገባ ቦታ ራሱን ሰው ሆኖ በመምጣት በመወለድ እግዚአብሔር የገለጠልህ አንድ ነገር ነው። እሱም እንደሚወድ ነው። እዚህ ውስጥ የማይወደው ሰው የለም። እግዚአብሔር ይወድሃል በሉ። ለእኛ ሕዝብ የሚያስደነግጠው ቃል ይሄ ነው። እኛ የእኛ ሕዝብ እጠላሃለሁ በጣም ደስ ይለናል። እግዚአብሔር ይወድሃል። እስኪ እግዚአብሔር ይወድሃል በሉ።
እሺ እግዚአብሔር ይወዳል በሉት። እግዚአብሔር ይወደናል። ወደ ኋላ መለስ ብላችሁ ወንጌልን ስትመለከቱ እግዚአብሔር ዓለምን ስለወደደ አንድያ ልጁን ሰጠ ይላል። እግዚአብሔር ዓለምን ስለወደደ እግዚአብሔር ዓለምን ይወዳል ስለወደደ አንድያ ልጁን ሰጠ። ወንጌል የሚለን ያ ነው። እግዚአብሔር ዓለምን ወደደና አንድ ልጁን ሰጠ ነው የሚለው። ዛሬ ሰው በሙሉ በዚህ በልጁ ፍቅር ውስጥ ቢገባ በልጁ ፍቅር ውስጥ ቢኖር እግዚአብሔርን ያገኘዋል። እግዚአብሔር ሌላ አድራሻ የለውም። እግዚአብሔር ያለው ኢየሱስ ውስጥ ነው። እግዚአብሔር ነገሩን ያስቀመጠው ኢየሱስ ጋር ነው። ስለዚህ በልጁ ቢኖር ሰዎች ዛሬ ልጁን ባይቀበሉ ምን ማለት ነው? የእግዚአብሔርን ፍቅር ምን ባይል ባይቀበል ሰው እግዚአብሔርን ማግኘት አይችልም። ከእግዚአብሔር ጋር ለመኖር በጀመሪያ የእግዚአብሔርን ፍቅር መቀበል ግዴታችን ነው። ለእኛ ለክርስቲያኖች አሁን አደገኛ ነገር የሆነው የእግዚአብሔርን ፍቅር መቀበል ነው። ከምናልፍበት በሕይወታችን ከሚያጋጥመን የተለያየ ነገር የተነሳ እግዚአብሔር ይወደናል የሚለው ነገር ይከብደናል። ዛሬ ያለፋችሁበት ነገር አለ። ዛሬ ሕይወታችሁ የምታስቡት ነገር አለ። ይሄን አላረኩም ይሄን አልፈጸምኩም ይሄን አልሰራሁም ይሄን ለእግዚአብሔር አላደረኩም ትላላችሁ። አንድ ነገር ዛሬ ነግራችኋለሁ። ያንን እንደዛ የምትለው ሰው እግዚአብሔር ይወዳል። እግዚአብሔር ይወድሻል። ፍቅሩን መቀበል ግዴታችን ነው። ከእግዚአብሔር ጋር ለመኖር ከእግዚአብሔር ጋር ለመቀጠል ዋንኛው ነገር እግዚአብሔርን ፍቅር መቀበል ነው። ፍቅር ማለት ህብረት ማለት እኮ ነው አይደል? ፍቅር ማለት ህብረት ማለት ነው። የፍቅር ትርጓሜ ደግሞ አንድነት ማለት ነው። የፍቅር ባህሪ የምንላቸው እንደኛ አንደኛ ቆሮንቶስ 13 ላይ ያሉትን በፍቅር ውስጥ ገብተን ብንኖር እግዚአብሔር ያለው ፍቅር ውስጥ ብቻ ነው ሚለውን ተመልከቱ። በፍቅር የሚኖር በእግዚአብሔር ይኖራል። በእግዚአብሔር መኖራችሁ የምታውቁት በፍቅር መኖራችሁ ብቻ ነው። ብዙዎቻችን ጥያቄ ከእግዚአብሔር ጋር ነን አይደለንም ነው አይደል? ታላቁ ጥያቄ ማለት ነው ከእግዚአብሔር ጋር ነን አይደለንም። ነን እንጸልያለን መሆናችን እርግጠኞች አይደለም። ነን አይደለንም። ከእግዚአብሔር ጋር መኖራችን ማረጋገጫ አድርጎ እግዚአብሔር ያስቀመጠው በፍቅር መኖራችን ብቻ ነው። በፍቅር የሚኖር ሰው በእግዚአብሔር አለ። አሜን። እሺ አሜን በሉ። በፍቅር የሚኖር ሰው መጽሐፍ ቅዱስ ሲናገር ጌታ ሲናገር ትእዛዜን እንደጠበቃችሁ በዚህ ታውቃላችሁ አለ። በምን ስትሉት በፍቅሬ ብትኖሩ ትእዛዜን እንደጠበቃችሁ በዚህ ታውቃላችሁ። የኢየሱስ ክርስቶስ ትእዛዝ አድርጎ የሰጠን አንድ ነገር ነው። እኔ በአባቴ ፍቅር እንደምኖር እናንተም በፍቅሬ ኑሩ። አዲሱን ትእዛዝ እሰጣችኋለሁ። አዲሱ ትእዛዝ ምንድን ነው ስትሉ በፍቅሬ ኑሩ። በፍቅሬ ኑሩ። እንደምወዳችሁ ወቁ። እግዚአብሔር ይወደናል። አይምሯችን ቆሽሾ ልባችን ወድቆ መንፈሳችን ዝሎ ላለን ጥያቄ እግዚአብሔር በማይለወጥ ፍቅር ይወደናል። በማይለወጥ በፍቅሬ ኑሩ አለ። የእግዚአብሔር ፍቅር ታውቃላችሁ፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ አለ። ማን እንደወደድኳችሁ? እኔ እንደወደድኳችሁ። እግዚአብሔር እንደምትወዱት ማረጋገጫ ትፈልጋላችሁ? ወደዋለሁ ስላልናል። እግዚአብሔር እንደምንወደው ማረጋገጫ ወደ ላይ አይደለም ያለው፣ ማረጋገጫው ወደ ጎን ያለው። እስኪ በሉት፣ ማረጋገጫ ወደ ላይ አይደለም፣ ማረጋገጫው ወደ ጎን ነው። አጠገባችሁ ጎናችሁ ቢደብራችሁ ሰው ቢሆንም እንደምትወዱት ንገሩት። አሁን መስመር አንድ መስመር ነው ያለው፣ ሌላ መስመር የለውም። እግዚአብሔርን ለመውደድ ማረጋገጫው አጠገብ ያለውን ሰው መውደድ ነው።
ሌላ ማረጋጋጫ ብትፈልግ የለው። እግዚአብሔርን የመውደድህ ማረጋጋጫ መስመሩ አንድ ነው። አንድ መስመር ብቻ ነው ያለው። አገልግሎት መስመር አይደለም። መስጠት መስመር አይደለም። አለ የምትለውን ነገር ማቅረብ መስመር አይደለም። መስመሩ አንድ ነው። እሱ ወደ ጎን ነው የሚለው። እሺ ወደ ጎን ነው የሚለው በሉት። እሺ ወደ ጎን ነው የሚለው በሉት። ማረጋጋጫው አንድ ነው። አጠገብ ያለው ሰው መውደድ ካልቻልክ ዛበን አትወድም ነው የሚለው። ወዳለው ብለህ ብትጮህ አይሆንም። አትወድም። ተቀላችሁ? እግዚአብሔር አስቀድሞ ፍቅሩ የገለጠው እኮ እኛን በመውደድ አንተ ተወደሃል። ራስህን ይኸው። አንተ ማነህ? ማነህ አንተ? አንተ ተወደሃል። እግዚአብሔር አስቀድሞ የገለጠው ነገር ቢኖር አንተን በመውደድ ነው። አሜን። እግዚአብሔር ፍቅሩ የገለጠው እኛን በመውደድ ነው። ስለዚህ እግዚአብሔር እኛን ከወለደ ባልንጀራህን መውደድ ሊቀልህ ይገባል። ሲቀለል ይላል በሉ። ባልንጀራህን መውደድ ቀለል ይላል በሉ። እኔ መጀመሪያ የገረመኝ ትምህርት ከክርስቶስ ትምህርት የመጀመሪያው ያስደነቀኝ ትምህርት ጎረቤትን ውደድ የሚለው ትምህርት ነው። ሁለተኛ ባልንጀራህን ውደድ የሚል ትምህርት ነው። ለመቅናት የምትፈልጉ እንኳን የምትቀሩት በባልንጀራ ነው አይደለ? ያናዳችሁ የሚያናዳችሁ ጎረቤት ነው። በአጥር ይጣላችኋል፣ በልጆች ይጣላችኋል አይደለም? እቃችሁን ይዋሳል፣ የምትፈልጉትን ነገር ይጠይቃል። የሌላ ሰፈር ሰው ብትወዱ ምን ይገርማል? እሱ አይዋሳችሁ፣ አያውቃችሁ፣ አይጠይቃችሁ። ጎረቤታችሁ መጥቶ የሰራችሁትን ነገር ሼር አድርጎ አይበላ። ለምን አትወዱትም? ምን ነካችሁና ትጠሉታላችሁ አይደል? ኢየሱስ ያለው ባልንጀራ ነው ደግሞ ያለው። ባልንጀራ ማለት ከአንተ ሼር የሚያደርግ ነገር አለ። ቤት መጥቶ ይጠይቃል፣ ራይድ ይጠይቃል፣ ገንዘብ አበድረኝ ይልሃል። ኢየሱስ አለ ብዙ ጊዜ ደስ ይለን ነበር ባልንጀራ ነው ደግሞ የሚለው ቀላል መስሎ ደስ ብሎ ኖረናል። ባልንጀራ ነው ደግሞ አንተ የሆነ ነገር የሚጠይቀው ሰው ደግሞ አመጭ ይሪዋ በዛች ምትባት ሴት ይወደ ነው። ከሁሉ ፍቅር እንደሚበልጥ የነገረን እግዚአብሔር ቃል ከሁሉ ነገር ምን ይበልጣል አለ? ፍቅር ይበልጣል አለ። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ አለ። ከነዚህ የሚበልጠው ምንድነው አለ? ፍቅር ነው አለ። ሰዎች ልንገብር፣ እምነት ሊኖረን ይችላል፣ መልካም ነው። እምነት የሚባለው ነገር የሚፈጸመው ግን በፍቅር ነው። አሜን። አብርሃም የእምነት ማስረጃ አድርጎ እግዚአብሔር የሰጠን ሰው ማን ነው? አብርሃም ነው አለ። ስለ እምነት መጽሐፍ ሲያወራ የሚያወራው ስለማን ነው? ስለ አብርሃም ነው። ተስፋ ተሰጠው። ተስፋውን ምን አደረገ? አመነ። ያመነውን ነገር ለረጅም ዘመን ለብዙዎቻችን ትዕግስት የሚያሳጣን 25 ዓመት እንዲጠብቅ ያደረገው ነገር ምንድን ነው? ፍቅር። እምነት ተስፋን፣ እምነት ያድነዋል። እምነትን ደግሞ የሚያኖረው ፍቅር የሚባል ነገር። አሜን። ስለ እምነት ተቀላል ተስፋ የነገሩ ያን የነገ የሆነውን ተስፋ ምን እናደርገዋለን? እናምነዋለን። ያመንነውን ነገር ደግሞ ለረጅም ጊዜ ኮንቲኒዩስሊ በዛ ነገር ላይ እንድንመላለስ እንድንኖር የሚያደርገን ምን ሲኖረን? ፍቅር ነው። ለአብርሃም ምን አለው እግዚአብሔር? ስለ እምነቱ ሲመሰክር የነገረው ነገር እንደዚህ ነው ያለው፣ እንደምትወደኝ አሁን አወቅኩ ነው። ምን እንደምትለኝ እስኪ ጮክ ብላችሁ በሉት። እንደምትወደኝ አሁን አወቅኩ አለው። ምን ሲሰጠው? አንድ ልጁን ሲሰጠው፣ ተስፋውን፣ እምነቱን። መጨረሻ ላይ ምን አደረገው? ከሁሉ ምን ይበልጣል? ፍቅር ይበልጣል። እንደሚወደው የተረጋገጠው ለረጅም ጊዜ የኖረበትን የጠበቀበትን ነገር ምን አደረገው? ሰጠው። እሱ ምን አለ? እንደምትወደኝ ዛሬ አወቅኳል። ሃሌሉያ! ምን እንደምትለኝ? እንደምትወደኝ አለ።
ናው አሁን ብዙ እምነት አለ ብዙ ተስፋም አለ ግን ተስፋንም እምነትንም አድኗቸው እንዲኖሩ የሚያደርጋቸው ፍቅር የሚባል ነው አሜን ለምን ከተስፋ እምነት ይሻላል ምክንያቱም ተስፋ ወደፊት ነው ሁሉ ግዜ ነው እምነት ግን የምንለው ነገር ተስፋ የሚባል ነገር ምን ያረጋል ነው ያለው ዕብራውያን ያስረግጥልናል እዛ ቦታ ላይ ወስዶ ያቆመናል እምነት ከሌለ ተስፋ ወደ ፍጻሜ አይመጣም ተስፋ ለምን ሁሉ ግዜ ነው ተስፋ ወደ መታየት ወይ አካላዊነት የሚለወጣው እምነት ሲኖር ነው ቀጥሎ ግን እምነት ደግሞ ፍቅር ይሆናል እምነት ተስፋ ፍቅር ይኖራሉ አይደል በመጨረሻ ይኖራሉ ከነኝ ግን ማን ይበልጣል ፍቅር ይበልጣል ለምን ስትሉት ተቀላችሁ እምነት የሚባለው ነገር መጨረሻው መገለጫው ፍቅር ነው ዕብራውያን 13ን ስታነቡ ተራራን የሚያፈልስ እምነት ሊኖር ይችላል ብዙ ነገር ልታደርግ ትላለህ ምን ከሌለ ግን አለ ፍቅር ከሌለ ከንቱ ነው አለ ለምን እንደሆነ እንደዚህ አለ የእምነትም የተስፋም የሁሉ ነገር መጨረሻው ፍቅር ነው አሜን እሺ አሜን በሉ የመጨረሻው ፍቅር ነው ፍቅር ነው መጨረሻ ሁሉ ነገር የሚኖርበት ፍቅር ነው ለምን ተስፋን እምነት ያድነዋል ብያቸዋለሁ እምነትን ደግሞ በህይወት የሚያኖረው የሚያንቀሳቅሰው ፍቅር ነው እምነት ትናንት ማታ ለሊት አንድ ሰባኪ ሲሰማ እምነት የሚንቀሳቀስ ነገር ነው ካልተንቀሳቀሰ ምን አይደለም ሙት ነው እምነትን የሚያንቀሳቅሰው ፍቅር የሚባል ነገር አሜን ፍቅር ያንቀሳቅሰዋል እንዲንቀሳቀስ ያደርገዋል መጽሐፍ ምን ይላል ገላትያ 5:16 ላይ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን አለመገረዝ አይጠቅምምና ተግሜላም ብሎ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን አለመገረዝ አይጠቅምም አሜን መገረዝ እስታሽ ዛዝ ነው አይደለን የሚጠቅመው አዲስ ኪዳን ላይ በክርስቶስ ኢየሱስ ሆኖ በእምነት የሚሰራ ምንድን ነው ፍቅር ነው በፍቅር የሚሰራ እምነት የሚሰራው በምን ነው በፍቅር ነው እምነት የሚሰራው እጅ በመጠምዘዝ ነው እምነት የሚሰራው በማስገደድ አይደለም እምነት የሚባለው የሚሰራው በፍቅር ውስጥ ነው በክርስቶስ ሌላው ደግሞ የሚናገረው በክርስቶስ ሆኖ የሚሰራ ነው የሚለው ይገርማችኋል መጽሐፍ ሲያስገባ በክርስቶስ ኢየሱስ የሚለውን ቃል ፐርፐዝሊ ነው ያስገባው አውቆ ነው ያስገባው መንፈስ ቅዱስ አይሳሳትም ሮሜ 10 ላይ ሲናገር ስለ እምነት ስለ መስማት ሲናገር የተናገረው ቃል አለ እምነት ከመስማት ነው አይደል ይድሮ ትርጉ መስማትም ከምን ነው የሚላችሁ ትክክለኛው ትርጉም መስማትም ከእግዚአብሔር አይደለም መስማትም ከክርስቶስ ቃል ነው አሪስ ትርጉም ይሉና ነው ትክክለኛው ትርጉም ይሄ የኛ አማርኛው ሲያስገባው እግዚአብሔር እያለ ነው ሁሉንም ይጨርሳል ትክክለኛው ትርጉም ኤሎሂም ከሆነ ኤሎሂም ነው ያህዌ ከሆነ ያህዌ ነው ጆሆቫ ከሆነ ጆሆቫ ነው የሚለው ለምን ኤሎሂም ለትሪኒቲ ነው ያህዌ ካለ ደግሞ ለቃል ኪዳን አምላክ ነው መጽሐፍ ሲናገር ሁለቱም ከተናገረ ያህዌ ኤሎሂም ይላል መጽሐፍ አይደባልቅም አሜን መጽሐፍ ስለ ያህዌ ከተናገረ ያህዌ ነው ስለ ኤሎሂም ከተናገረ ኤሎሂም ብሎ ነው የሚናገረው አይደባልቅም የኛ ማርኛው ይደባልቅም ስለዚህ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ ሲል መንፈስ ቅዱስ በክርስቶስ ኢየሱስ ሆኖ ነው የሚለው እስቲ ከኔ ጋር በሉት እስቲ በሉት ጮክ ብላችሁ ክርስቶስ የሚለው የኪዳን አምላካችን ነው
ታቃላችሁ? ኪዳን አለ ከሱ ጋር። በክርስቶስ ሆኖ ሲ በክርስቶስ የተፈጸመ በክርስቶስ የተሰራ በክርስቶስ የተሰጠ ነገር አለ። በዛ ውስጥ ሆኖ ሃሌሉያ! ታቃላችሁ? እግዚአብሔር አሁን ቀጥታ መጥቶ ኤሎሂም ፓስተር ግርማ መጠየቃቸው ስላንድ ነው። ፓስተር ግርማ ወደ እግዚአብሔር ሲሄድ በሆነ ፍርድ ውስጥ ቢመጣ ይህን ሰው ይለዋል። ወደ ማሄዶ ወደ ክርስቶስ ታውቀዋለህ ይለዋል። አዎ አውቀዋለሁ ካለ አይነካው። አሜን አሜን በሉ። ኢየሱስ ይሄ ነው። ብቻን ሄደህ ታውቀዋለህ ሲለው አላውቀውም ካለ ቀለጠ። አሜን። በክርስቶስ ሆኖ በፍቅር የሚሰራ ሲል በክርስቶስ ኪዳን ውስጥ በዚህ ማንነት ውስጥ በዚህ ተስፋ ውስጥ በዚህ መገለጥ ውስጥ በዚህ በተገባለት ፕሮሚስ ውስጥ ሆኖ ምንም ያደርግ የሚሰራ እምነት እንጂ አለ። ለሙሴ እንደተሰጠው መገረዝም አለመገረዝም አይጠቅምም። አሜን አሜን በሉስ። ዘንድሮ በፈቃደኝነት እንገረዛለን እንጂ ኪዳን የለም አይደለ? ባለፈው ልጅ ወልደን ነበርና ሐኪሞቹ ታስገረዛላችሁ አሉ። ያው የኛ ሰዎች በስምንተኛ ቀን ነው የሚያስገርዙ፣ ያውቃሉ እንትኑ እዛ ከልምዳቸው ማለት ነው። የኛ እኔ አልኳቸው ሲያድግ ልቡን ሲገረዝ ነው አሁን ግረዙት። አሜን። ስምንተኛ ቀን አስረኛ ቀን የሚባል ነገር ነው ሲያድግ አይደለ? ቁልፋቱን ቁልፋት ነው በቃ ቆርጦ መጣል። ሲያድግ ልቡን ሲገርዝ ከእሱ ጋር ሲሆን ለዚህ ነው መገረዝም አለመገረዝ ሲል መጽሐፍ ቅዱስ ለአብርሃም ሲገባለት ኪዳኑ ርስቱን ለመውረስ የተባለለትን ነገር ለማግኘት ምልክት ይሆን ዘንድ የመገረዝ ኪዳን ሰጠ። ከኔ ጋር ናችሁ? የተባለላችሁን ነገር ለመውረስ የተባለላችሁን ነገር ለመያዝ ናው ምልክቱ መገረዛችን ሳይሆን ክርስቶስ ነው። ምልክቱ ክርስቶስ ነው በሉስ። በክርስቶስ ነው። ይሄ ነው ምልክቱ። እምነት የሚሰራው አምናለሁ አምናለሁ በማለታችን ሳይሆን በፍቅር ነው። ለዚህም ነው ፍቅር የሚባለው ነገር የበለጠው። ፍቅር ቅድም የዳቆኑ ልጅ ሲጸልይ ሰምቼዋለሁ። የነገሩ ሙላት ነው። የእግዚአብሔር የመጨረሻው ሙላቱ የተገለጠው በፍቅር ውስጥ ነው። እግዚአብሔር ሙላቱ የተገለጠው በዱላ ውስጥ አይደለም። ያኛው ያለፈ ኪዳን ነው። እግዚአብሔር ሲወድህ ይቀናል። እስኪ እግዚአብሔር እንደሚቀናም ታውቁ። እግዚአብሔር ይቀናል። የእግዚአብሔር ቅናት ያዕቆብ የገለጠው ጳውሎስ የገለጠው እግዚአብሔር ሲቀና የሚያደርገው ነገር አንተን ከተያዝክበት ነገር አውጥቶ ለራሱ ያደርጋል። የድሮው ሲቀና ይገል ነበር። አሁን ሲቀና ከተያዝክበት ነገር አውጥቶ ለራሱ ያደርጋል። እግዚአብሔር ይቅናብህ። እግዚአብሔር ሲቀና ከተያዝክበት ነገር ያወጣህና ለራሱ ያደርጋል። የእግዚአብሔር ቅናት ጳውሎስ ሲናገር ልክ ለአንድ ሴት ያለፊት መጨማረር እንድትሆኑ እናንተ ልክ ለክርስቶስ እንድትሆኑ ለብቸኛው ለጌታ እንድትሆኑ ቀንቼላችኋለሁ ነው። እግዚአብሔር ሲቀና አንተን የእሱ ለማድረግ ብቻ ነው። ወይ እግዚአብሔር ይቅናብን፣ እግዚአብሔር ይቅናብን። እግዚአብሔር ከተያዝንበት ነገር እየቀናልን እየቀናልን ሁሌ የምንያ ክርስቲያኖችማ የምንያዝበት ነገር አለ። ስንያዝ ይመጣና ቅናቱ ያወጣል። ስትያዝ ቅናቱ ያወጣል። በዓለም ስትያዝ፣ በነገሮች ስትያዝ፣ በገንዘብ ፍቅር ስትያዝ፣ በተለያየ ፍቅር ስትያዝ ዱላ አትጠብቅ። የእግዚአብሔር ቅናት ከተያዝክበት ነገር ያወጣሃል። ዋው! የእግዚአብሔር ቅናት ይነጥቃል፣ ይነጥቅሻል። የእግዚአብሔር ቅናት
እንደዛ ባይሆን እዚህ ቤት ባልኖር ነው። እዚህ ቤት ያለ ነው እየቀናለ ስለአወጣን እየቀናለ ስለአወጣን እየቀናለ ከበሽታ ከተያስከበስ ተሰቃ እየቀናለ ሲያወጣን ከአጥያት እየቀናለ ሲያወጣን ከክፉ ነገር እየቀናለ ሲያወጣን ነው ሲያድነን ነው እግዚአብሔር ያድናል። እግዚአብሔር ያድናል። ኦ ያድናል እግዚአብሔር ያድናል እግዚአብሔር። ለዚህ ነው ጳውሎስ ሲናገር እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ ተወደዳችሁ ሆናችሁ ምሕረትን ርኅራኄን ቸርነትን ትሕትናን የዋህነትን ትዕግስትን ልበሱ። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ ክርስቶስ ይቅር እንዳላችሁ ሲያጠገባችሁ ያለ ሰው ይቅር ተባባሉ በሉ። ማን ይቅር እንዳላችሁ ክርስቶስ ይቅር እንዳላችሁ ምን ይላሉ? እንደውም የሚነቅፍበት ነገር ካለው ነው የሚለው። ካለው እንደውም ቆላሲያስ 3 12 13 12 እስከ 14 ነው። በእነዚህ ሁሉ ይላል ወረድ ስትሉ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። ፍቅር መጨረሻ ነው። የፍጻሜው ማሰሪያ መጠቅለያው ፍቅር ነው። እግዚአብሔር የሚገኘው ፍቅር ውስጥ ብቻ ነው። ስራችን ውስጥ የለም። ስራ ውስጥ እግዚአብሔርን አትፈልገው። ናው መለኪያው መሳካት አይደለም፣ መበልጸግ አይደለም፣ የትየሌለ እንትን መላ መውጣት አይደለም። መለኪያው ከእግዚአብሔር ጋር መሆንህ ፍቅር ነው። እግዚአብሔር ስራ ውስጥ የለም፣ ስኬት ውስጥ የለም፣ ትምህርት ውስጥ የለም፣ ምን ውስጥም የለም። እግዚአብሔር ያለው የሚለካበት ነገሩን ፍቅር ውስጥ ነው። ፍቅር ካለ እግዚአብሔር አለ። ያ አሁን ለኮ ሳክቶልኝ ይሄና ይሄንን እግዚአብሔር እንትን ብሎልኛል ብለ እብጥ ብለ ብትል እብጥ ውስጥ ውስጥ ፍቅር ታላየን እግዚአብሔር አንተገኝ። አሜን። ወጋ ያበጠ ነገር ደግሞ እንደ ቻሌንጀር ይፈነዳል። አሜን። ስንፈነዳ ግን ራቅ ብለን እንፈንዳ ነው። ለምን ፈንድተን ሰው አፈነዳ እንላለን? እንዳንጠየቀኛም ራቅ ብሎ ፈንዳ። እግዚአብሔር ስራችን ውስጥ የለም። ፍቅር ከእምነት ይበልጣል። ፍቅር ጸጋ ነው። ፍቅር ጸጋ ነው። ሊጨርስ ነው። ፍቅር ጸጋ ነው። መጽሐፍ እንዲህ ይላል እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን እንኳ ሙታን በነበርን ጊዜ ከልጁ ጋር ሕይወት ሰጠን። እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ ይልና መቼ? በበደላችንና በኃጢአታችን ሙታን ሆነን ሳለ እግዚአብሔር የወደደ ጥሩ የሆንክለት አይደለም። እግዚአብሔር የወደደ ዛሬ እዚህ ቤት የቆምክለት አይደለም። ስታገለግለው አይደለም። ስትዘምር አይደለም። ስታጥንለት አይደለም። መስዋዕት ስታቀርብለት መባን ስታደርግለት አይደለም። እግዚአብሔር የወደደ እዛ ጨለማ ውስጥ ሆነ፣ እዛ ኃጢአት ላይ ሆነ፣ እዛ ተላ ላይ ሆነ፣ እዛ ጨለማ ላይ ሆነ፣ እዛ ክፋት ላይ ሆነ፣ እዛ ግፍ ላይ ሆነ፣ እዛ ነፍስ ስገድን እግዚአብሔር ወደደ። በምን ትለቀዋለ? እግዚአብሔር ስማይ ልንገርህ፣ ድሮ በምን ወዶ አሁን በምን ይጠላ? ድሮ ስትመጣ በምን ወደደ? በምን ይጠላኛል ብለህ እንዴት አሰብ? ይጠላኛል ብለሽ እንዴት አሰብ? መባይን ስላላቀረብኩ አሳቴን ስላልከፈልኩ እንደዚህ እንግዲህ እንዴት አሰብ? እግዚአብሔር የወደደ ከወደደን ይልና እንዶ ስለሆነ ነገር በከባድ ጋር ይቀልጧል። ከወደደን ከታላቅ ፍቅሩ የተነሳ ይልና በበደላችንና በኃጢአታችን እንኳ ሙታን በነበርን ጊዜ ከልጁ ጋር ሕይወት ሰጠን። ሰጠን አራት ነጥብ ነው የሚለው። ይሰጣችኋል ገና አይልም። ወደፊት አይደለም የሚያሳየው። ሰጠን ሕይወት ተቀብያለሁ በሉ። የእግዚአብሔርን ሕይወት ተቀብያለሁ በል። ሕይወት ሰጠን። ሕይወት ለማግኘት አይደለም የምንኖረው፣ ኦልሬዲ ሕይወቱን አግኝተነዋ።
ህይወትን አይተነዋል፣ ዳሰነዋል፣ ቀምሰነዋል፣ ነክተነዋል። አይ ፊል ኢት። የምናወራ ህይወት ገና አይደለም እንወርሷል። ወረድ ይዘነዋል፣ ይዘነዋል። ህይወት ሰጠን። ተቀላችሁ የዚህ የፍቅር ፍጻሜው፣ ይህ ፍቅር የሚባለው ፍጻሜውን ያገኘው በጸጋ ውስጥ ነው ብያቸዋል። ምን ይላል መጽሐፍ? በጸጋ ድናቸዋል። በምን? እስኪ ጮክ ብላችሁ በሉት። ይህ አዲስ ኪዳን ነው። ጮክ ብለ በለው። በጸጋ ድናል። ጸጋ ደግሞ ምን ጸጋላችሁ? ከምህረት ጸጋ ይበልጣል። እኛ ቤት የሚዘመረው ምህረት ነው። ማርከኝ፣ ማርከኝ፣ ማርከኝ ነው። ከምህረት ጸጋ ይበልጣል። ምህረት ላደረግከው ነገር ይቅር መባል ምህረት። ስሙ፣ የሆነ ነገር አድርገሃል፣ ለዛ ላደረግከው ነገር ይቅር ስትባል ምህረት አገኘ። አሜን። ጸጋ ደግሞ የማይገባህን ነገር ማግኘት ነው። አሜን። ተምራችሁ ለዘላለም ብትኖሩስ ምን ዋጋ አለ? በቀድሞ ህይወታችሁ ማለት ነው። እግዚአብሔር ማረንና በጸጋ የኛ ያልሆነውን ህይወት የማን ህይወት? የእግዚአብሔር ራሱ ህይወት። የማን ህይወት? አዲስ ህይወት። እኛ ቦርን አገን እንደገና ተወልደናል። አዲስ ዓለም አለን፣ አዲስ ሀገር አለን፣ አዲስ ተስፋ አለን። አዲስ ነው ያለን። ታውቃለህ፣ ለእስራኤል ጅራት አትሆንም ነው የተባለው። ለምን? ከነአን ነው ተስፋው። የኛ ከነአን አለ በእጅ ያልተሰራ፣ በእጅ ያልተሰራ፣ ሰው ያላየው፣ ጆሮ ያልሰማው፣ እግዚአብሔር ለሚወዱት ያዘጋጀው ቤት ያለ በግርማው ቀኝ በአላፋ ታውቃለህ፣ መላእክት እንኳን አይተውት የማያውቁትን ነገር። አንተ የምትወርሰው እኮ አዲስ ሰማይና አዲስ ምድር ነው፣ ከነአን አይደለም። አጠገብ ያለውን ሰው ስለ ከነአን አትጨነቅ በሉት። ሌላ ሀገር ታውቃለህ፣ ከነአን ፀሐይ ነው የሚበራለት፣ እዛኛው ሀገር በጉ ነው ብርሃን የሚሆንለት። ፀሐይ የለም፣ ጨረቃ የለም፣ ብርሃን የለም። ያሰክራል እግዚአብሔር መንፈስ። ታውቃለህ፣ ለእነሱ የተባለው ይህን ትወርሳላችሁ ነው። እችን ተናግሬ ልጨርስ። ለእኛ የተባለው ድል ለነሳዋል። እስኪ ድል ለነሳው በሉ። እስኪ ጮክ ብለህ ድል ለነሳው ከኔ ጋር አለ። በአባቴ ዙፋን ላይ ይቀመጣል። ተስፋ ተሰማዋለ። ተስፋን እግዚአብሔር አይቀናም። እስኪ እግዚአብሔር አይቀናም በሉ። እግዚአብሔር ስንት ዙፋን አለው? አንድ። እስኪ አንድ በሉ። አንድ ነው ያለው። እግዚአብሔር ድል ለነሳው አለ ኢየሱስ ከኔ ጋር አለ። ከኔ ጋር ሲበሉት ከኔ ጋር ቤት አለ። ፈራችሁት? ይሄን ቃል ከየት አለ? በአባቴ ዙፋን ላይ እኔም እቀመጣለሁ። ፓስተር ግርማ ይቀመጣል፣ ብስራት ይቀመጣል፣ አንታገር ሁላችንም እንቀመጣለን። አንድ ዙፋን፣ አንድ ዙፋን ሁላችን እንቀመጥበታለን። ድል ለነሳው ከኔ ጋር አለ በአባቴ ዙፋን ላይ ይቀመጣል። እግዚአብሔር እንደማይቀና ታውቃላችሁ። እኛ ብንሆን ትንሽ መቀመጫ እናዘጋጃለን። አይቀናም። እንደማይቀና የምታውቀው ያለውን አንድ ወንበር ሰጠን። ነገስታት ሞተው ነው የሚሰጡት። እነ ዳዊት ቢያወርሱ ሲሞቱ ነው። ዳዊት አርጅቶ እንዶ ሰለሞንን ለማውረስ ተንገዳግዶ እንደ አፄ ኃይለ ሥላሴ ነው ወይም እንደ ሙጋቤ ነው። እግዚአብሔር ግን በህይወት እያለ አሜን እያለ ህያው ነው፣ የማይሞት አምላክ ነው። ህያው እያለ ሲናገር እነሱ ከኔ ጋር እንደሆኑ ወዳለዋል። መላእክት ከዙፋኑ በታች ናቸው። መላእክት ከመስታወቱ በታች ናቸው። መላእክት ድምፁን የሚሰሙ ናቸው። ፊቱን አይተዋቁ። አንድ የሰማነው ትምህርት አለ። ቅዱስ ቅዱስ እያሉ ጠዋት ሲያዩት ምናምን መቼ የት አይተው የት አይተው አይተው ታያቁ። ቁጣችሁ ነው። አይተው ታያቁ። ገብርኤልም አይተው ታያቁ። ሚካኤልም አይተው ታያቁ። በፊቱ የምቆም ዘካርያስ አላለም ብሎ አላለም። በፊቱ የምቆምና ማገለግለው አላለም። ልክ ዘ ሴም ወርድ ገብርኤልም በፊቱ የምቆምና ማገለግላል። አይተውት ቢሆን ኖሮ ኪሩቡ መጥቶ አያስታቸው ነበር።
አይተውታላ ያቁታል ግን ድምፁን የሚሰሙ ድምፁን የምትሰሙ መላእክት ሆይ እግዚአብሔርን ድምጽ ይሰማሉ እግዚአብሔር ያለበት ውስጥ መጻፍ ምን አለ ኢየሱስ ያስተምር ምን አለ በቅፉ ውስጥ ያለው አንድ ያልጁ እግዚአብሔርን ተረከለን መጻፊያ ስለመላእክት መላእክት እንኳን ይሄን ሊያዩ ምን ያረጉ ነበር ይመኑ ነበር ተስፋውን ሰምቷል የምስራቱን ሰምቷል ፕሮሚሽኑን ሰምቷል ሊያዩ ይመኑ ነበር አላዩትም እግዚአብሔርን ያስተዋወቀ የእግዚአብሔርን ሙላት የገለጠ በእግዚአብሔር ቅፍ የነበረ አንድ ልጅ ኢየሱስ ከመላእክት ይበልጣል አለ ከመላእክት ይበልጣል ከፍጥረት ይበልጣል ከሚታዩት ከማይታዩት ይበልጣል እሱ እግዚአብሔርን ተረከለ ተቀላፊ እዛ እግዚአብሔር ያለበት የመጨረሻው ዙፋን ላይ ማንንም ገብቷል ማንንም ነው ገብቶ ማቀ ስማኝ እንግዲህ ወንጌል ያንን ክብር እግዚአብሔር ወደ ደመና ሲገባ ይዞን ገባ እግዚአብሔር ባለበት እንድንኖር እግዚአብሔር ባለበት እንድንኖር ይገባ ነው እግዚአብሔር ያለበት ቦታ ከፍጥረት እኮ ነው ማለት ታስቦ ዘንድ ሰው ነው ትጎበኙ ዘንድ የሰው ልጅ ነው ከመላእክት አነሰ የክብርና የምስጋና ዘውድ ጫለ አሜን የምን የክብር ቀጥሎስ የምስጋና ዘውድ ጫንክለት በፍጥረታችን ከመላእክት እናንሳለን በተሰጠን ክብር ግን ይበልጣል እግዚአብሔር ትልቅ ነው አሜን እግዚአብሔር አይቀና አሜን የማይቀና አምላክ አሜን የማይቀና አምላክ እናመልካለን የማይቀና አምላክ ላንተ ዙፋን ሰጠን እንጸልይ ራባይሽ ነሚላሃል አሽዋ ሀተ ከልማይ ጀህል ንወራሃል ለአትያክ አናመላል አሽዋ ሀተ ከልማይ ለናራሃል ደወላላላሚያና ሀይሻ ነቢር ጃ ረሁዋል ተክ ነቢበራ ነጀራ ለጀራ ነቢ ወለራ ናፋ አናፊነለራ ናባፒለራ ጋዳጋቲ ነጀራ ነቢባ ፊነለራ ለእግዚአብሔር ክብር እንሰጣለን